በዛሬ ቪዲዮአችን የምናየው how to make a digital vision board በውጮች ዘንድ በጣም የተለመደ ነው። ስለዚህ የኛም ሀገር በአማርኛ ይሄ የመጀመሪያ ቪዲዮ ነው። ሰላም ጤና ይስጥልን ወደ ተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬ ቪዲዮአችን የምናየው how to make a digital vision board vision board እንዴት ነው መስራት ምንችለው በፎቶሾፕ። ይሄን ይመስላል vision board ምንድነው? ከኔ ጋር አብረን የምናይ ይሆናል ማለት ነው። vision board in Amharic how to make a vision board in Amharic ሰርች ስናረግ ዩቲዩብ ላይ በአማርኛ ምንም የተሰራ ቪዲዮ የለም ማለት ነው። የኛ ቻናል ደግሞ አዲስ ነገር በመስራት የታወቀ ነው። ዲጂታል ቪዥን ቦርድ በጣም ታዋቂ ነው፣ በውጮች ዘንድ የተለመደ ነው። ዲጂታል ቪዥን ቦርድ አዲስ አመት በገባ ቁጥር በዚህ አመት ማድረግ የምንፈልጋቸው ወይም እንዲኖሩን የምንፈልጋቸውን ነገር ላይክ እዚህ ጋር እንደምትመለከቱት እያንዳንዱ ፒክቸር ነው። ይሄ በፎቶ ታስቀምጡታላችሁ ማለት ነው። ከጎግል ላይ ያወረዳችሁ ይሄንን አሁን ሳምፕል ቱቶሪያል እኔ አሳያችኋለሁ። በፎቶሾፕ ነው የምሰራው እኔ። ኦንላይን ላይ ካኒቫ የሚባል ዌብሳይትም ተጠቅማችሁ መስራት ትችላላችሁ። ዲጂታል ቪዥን ቦርድ ነው የምንሰራው። ወይም ስልካችሁ ላይ ፕሮፋይል ፒክቸር ሊሆን ይችላል፣ ኮምፒውተራችሁ ላይ የምታስቀምጡት ወይም ደግሞ ፕሪንት አርጋችሁ የምትሰሩበት ቦታ ፊት ለፊት በፍሬም የምታስቀምጡበት ማለት ነው። ቪዥን ቦርድ በየአመቱ ብታዘጋጁት ተመራጭ ነው፣ አሪፍ ነው። በዚህ አመት ይሄ ነገር ይኖረኛል፣ ይሄን አደርጋለሁ የሚል ማለት ነው። ስለዚህ የቻናሌ ተከታታዮችም ደግሞ እንዲኖራቸው ቪዥን ቦርድ ቱቶሪያል እንዴት እንደምንሰራ ሳምፕል እናያለን ማለት ነው። እንደምትመለከቱት እኔ ጋር በኤ4 ነው የሰራሁት። እያንዳንዱ ፒክቸር ነው። እዚህ ጋር ፕሌይ በተናችን አለች። ይሄን ሳምፕል ለእናንተ ቱቶሪያል ለመስራት የሰራሁት ነው፣ የኔ አይደለም። ሳምፕል ነው የሰራሁት። በኤ4 ነው የሰራሁት። እኔ ፕሪንት የምታደርጉ ከሆነ በኤ4 ነው የምትሰሩት። ሁሉንም ፒክቸሮች በአንድ ላይ የምትፈልጉትን ታረጋላችሁ። እዚህ ጋር ኒው ፋይል እንፈጥራለን። ክሬት ኒው ኤ4 ፔፐር 8.3 በ11.7 ነው። እዚህ ጋር ሳይዙ እንደዚህ ትመርጣላችሁ። ከዛ ክሬት እናደርጋለን። ክሬት ካደረግን በኋላ ምንድነው የምናደርገው? አሁን ጎግል ላይ ሄደን መጀመሪያ እንመዘግባለን ማለት ነው። መጀመሪያ እንመዘግባለን ምን በዚህ አመት ለምሳሌ በዚህ አንድ አመት ውስጥ እንዲኖረን የምንፈልገውን ነገር በምስል እንመዘግባለን። እሺ ወደ ጎግል ላይ እንሄድና የምትፈልጉትን ኢሜጅ ከጎግል ላይ ወይም ደግሞ ኮፒራይት ፍሪ የሆኑ ጥራት ያላቸው ቪዲዮዎች የሚገኙበት ፒክስል ላብ፣ ፒክስል ቤ የሚባሉ ሳይቶች አሉ። እዛ ሳይቶች ላይ ገብታችሁ የምትፈልጉትን ኢሜጅ ዳውንሎድ ታደርጉታላችሁ ማለት ነው። እዚህ ጋር ፒክስል ቤ የሚባል ዌብሳይት አለ። ሌላው ደግሞ ፒክስል ላብ ወይም ፒክስልስ የሚባል አለ። ከነኚህ ከሁለቱ ሳይቶች ላይ ጥራት ያላቸውን ቪዲዮዎች ማውረድ ትችላላችሁ። ለምሳሌ አፓርትመንት አልኩ። አፓርትመንት ብዬ ሰርች አረኩ። ስለዚህ እንዲኖር የምንፈልገውን ቤት ከዚህ ውስጥ ለምሳሌ እቺ ቤት በጣም ታምራለች፣ እንዲህ አይነት ቤት እንዲኖረኝ እፈልጋለሁ ብላችሁ የምታስቡ ከሆነ ይሄንን ዳውንሎድ እናደርጋለን። ከዛ ኮምፒውተር ሩም፣ ኮምፒውተር ክላስ፣ የኮምፒውተር ሩማችን ምን እንዲመስል እንፈልጋለን የሚለውን እዚህ ጋር ያምራል። ይሄኛውን ዳውንሎድ አደርገዋለሁ። እሺ ሌላ እናንተ የምትፈልጉትን ኢሜጅ ታወርዳላችሁ ማለት ነው። ሌላ ደግሞ ካር እንዲኖረን የምንፈልገው መኪናችን ምን ይመስላል የሚለውን እዚህ ላይ ደስ ይላል። ጥራት ያላቸው ፎቶዎችን ነው የምታገኙት። እኔ አንዱን ወስዳለሁ ለእናንተ ለማሳየት እችን ዳውንሎድ አረብ። ሌላኛው ደግሞ እዚህ ዌብሳይት ላይ ካላገኛችሁ ጎግል ላይ ሄዳችሁ ማግኘት ትችላላችሁ ማለት ነው። እሺ አሁን ደግሞ እንሰራለን። ቀጥታ ፎልደር ላይ እንገባለን። ቀጥታ አሁን ያወረድናቸው ኢሜጆች ለምሳሌ አፓርትመንት ብለን ያስገባነው ይሄንን መጀመሪያ ላይ እናስገባለን። ከዛ ሳይዟን እንቀንሳለን። እዚህ ጋር ያው ሳይዟን ቀነስኳት። ከዛ የኮምፒውተር ሩማችንን አስገባን። ያው የኮምፒውተር ሩማችን እቺን ትመስላለች። እንዲያስገባን በአንድ ወረቀት ላይ ፕሪንት ስለምታደርጉት ይሄንን ሳይዙ ብታሳንሱት ይመረጣል።
ከዛ መኪናችንን እናስገባለን። ይኸው መኪናችን ገባች። ከዛ እዚህ ጋር ታመጣላችሁ። ከዛ ቦዲያችን ምን መምሰል አለበት የሚለውን ይህን ከጉግል ላይ ያወረድነውን። ሌላ ደግሞ የዩቲዩብ ቻናል ካላችሁ ፕሌይ በተን ማግኘት እፈልጋለሁ፣ ሲልቨር በተን እዚህ ጋር ታስገቡትና ሳይዙን እናሳንሰው እዚህ ጋር ታስገቡታላችሁ። ዙም ታደርጉና እዚህ ጋር የራሳችሁን ስም እቺኛውን ቱል በተን ክሊክ እናደርጋለን። ክሊክ ካደረግን በኋላ ክሊክ አድርገን እዚህ ኢሜጅ ላይ ይሄንን እናጠፋለን። ከዛ የራሳችሁን ስም ነው የምታስገቡት። ከዛ እዚህ ጋር ቴክስት እናንተ የራሳችሁን ስም ታስገባላችሁ። ቴክስት አረጉትና እዚህ ጋር ለምሳሌ እኔ የራሴን ነው ማስገባው። ኢትዮ ኮምፒውተር ስኩል ከዛ ሳይዙን እናሳንሰዋለን። ይሄው ከዛ ሌላ ተጨማሪ ምን አለ የምትፈልጉት ቫኬሽን የምትሄዱበት ሀገር እዚህ ጋር እኔ አንድ ደሴት አመጣው፣ ቦርቦራ ደሴት። so I like it በጣም ቦርቦራ ደሴት በጣም ነው የሚያምረው። እዚች መሃል ላይ ያስገባው። ከዛ ለምሳሌ ወርሃዊ ኢንካማችን $10,000 እንዲሆን እንፈልጋለን የምትሉ ከሆነ እዚህ ጋር ወርሃዊ ኢንካማችሁን ታስገባላችሁ። ሌላ ደግሞ ኦዲየንስ ለምሳሌ ሰው ፊት መናገር እንፈራለን፣ እሱን ማበረታታት እፈልጋለሁ የምትሉ ከሆነ እዚህ ጋር የኦዲየንስ ፒክቸር ከጉግል ላይ ተወስዱታላችሁ። ከጉግል ላይ ወስዳችሁ ታስገባላችሁ ማለት ነው። ይሄው አስገባን። ሌላ ደግሞ ሙዚቃ መልመድ እፈልጋለሁ፣ ጊታር ይኖረኛል፣ ሙዚቃ መልመድ እፈልጋለሁ የምትሉ ከሆነ እዚህ ጋር ይሄን እናስገባለን ማለት ነው። ይሄ ሳይዞችን እናንተ ፕሪንቲንግ እንደሚመቻችሁ አድርጋችሁ መስራት ትችላላችሁ። ሌላ ተጨማሪ ላንጉዌጅ እንግሊዘኛ ቋንቋዬን አሻሽላለሁ። ፕሪንት የምታደርጉ ከሆነ ሳይዙን በጥራት ማለት ነው። ሌላ ተጨማሪ ሰዎችን መርዳት እፈልጋለሁ። እዚህ ጋር ኢሜጅ ኦኬ አስገባን። ከዛ ካሜራ እንዲኖረኝ እፈልጋለሁ፣ እቺን ካሜራ። ከዛ ሌላ ተጨማሪ ነገር ካለም እናንተ የምትፈልጉትን ነገር እኔ ለምሳሌ ነው ይሄን እያሳያችሁ ያለሁት። ከዛ እዚህ ጋር የጂም እናስገባለን። የምትፈልጉትን ኢሜጅ እዚህ ጋር ታስገባላችሁ ማለት ነው። ሌላ ተጨማሪ እኔ ጋር አልቋል፣ እናንተ ጋር ሊኖር ይችላል። ስለዚህ እዚህ ጋር ሌላ ኢሜጅ አመጣው። ፕሪንት ስታደርጉ ባዶ ቦታ እንዳይሆንባችሁ የምትፈልጉትን ነገር እዚህ ጋር ታስገባላችሁ። ከዛ ሌላ ተጨማሪ ነገር ድሮን፣ እዚህ ጋር ድሮን እናምጣ። ተጨማሪ ነገር ይኸው ቦታዎች መሙላት ስላለባቸው አስገባን። ከዛ ምንድነው ጎፕሮ ካሜራ ተንቀሳቃሽ በጣም ነው መወዳት እቺን ካሜራ። ጎፕሮ ወተርፕሩፍ ካሜራ፣ እቺን ካሜራ እዚህ መሃል እናስገባት። ፋይናሊ ቪዥን ቦርድ ይሄን ይመስላል ማለት ነው። በፊት ከሰራሁት እንደውም ያምራል። ለእናንተ ለማሳየት እንትን ያልኩት ይሄን ይመስላል ማለት ነው። ስለዚህ እናንተ የምትፈልጉትን እንደዚህ በየአመቱ ሊኖራችሁ የሚገባውን ነገር ወይም ደግሞ በሃርድ ኮፒ ፕሪንት አድርጋችሁ ይሄ A4 ሳይዝ ነው ሴቭ ታደርጉትና በፒኤንጂ በፊት ለፊታችሁ ሁሌ የምታዩበት ቦታ ታደርጉታላችሁ ማለት ነው። ስለዚህ በአመቱ መጨረሻ ከነኚህ
ጥቂቱን እያሳካችሁ ወደ እናንተ እያደረጋችሁ ቀለል አድርጋችሁ ማየት ነው ማለት ነው። ስለዚህ ከአመት በኋላ እነኚህን ያቀዳችሁትን እነኚህ ይኖሩኛል ብላችሁ ያሰባችሁትን ነገር እንደ እቅድ ነው። ከዛ ሪቫይዝ ታደርጋላችሁ። የትኛውን አሳካችሁ የትኛውን አላሳካችሁ የሚለውን ታዩታላችሁ ማለት ነው። በውጮች ዘንድ በጣም የተለመደ ነው። ስለዚህ የኛም ሀገር በአማርኛ ይሄ የመጀመሪያ ቪዲዮ ነው። ይህንን ቪዲዮ ለብዙ ሰው ስለሚጠቅም ሼር፣ ላይክ ማድረግ እንዳትረሱ። መልካም ቀን ባይ